የሞሪሽሱ ዳኛ ራጃን ዶር ፕሬዚዳንት ስኩሪን የአፍሪካ ምርጥ ዳኞች ዝርዝር ውስጥ መሰረዛቸውን ካፍ አስታወቀ በሰላሳኛው የአፍሪካ ዋንጫ አስተናጋጇ ኢኳቶሪያል ጊኒ ቱኒዚያን አሸንፋል ለግማሽ ፍጻሜ እንድትደርስ አወዛጋቢ ውሳኔዎችን ሰጥተዋል የተባሉት ሞሪሼሳዊ ዳኛ አለም አቀፍ ውድድሮችን ከዚህ በኋላ እንዳይመሩ ታግደዋል የዳኛ ውሳኔ ቱኒዚያ በኢኳቶሪያል ጊኒ ሁለላ እንድትሸንፍ አድርጓታል ያለው ካፍ ዳኛውን አፍሪካ ዋንጫ ማሰናበቱንና ከአለም አቀፍ ውድድሮች ማገዱን ለሞሪሼስ ፌዴሬሽን አስታውቋል ከጨዋታ በኋላ ዳኛውን ለመምታት የከበቡት የቱኒዚያ ተጫዋቾች ምክንያትም ቱኒዚያ 5ሳ00 ዶላር የተቀጣች ቢሆንም ምንም አይነት ተጫዋች አልተቀጣባትም የቱኒዚያ እግር ኳስ ፌዴሬሽን ፕሬዚዳንት ውሳኔውን ተከትሎ ራሳቸውን ከካፍ ማግለላቸው ይታወሳል የአፍሪካ ዋንጫው ግማሽ ፍጻሜ ዛሬ በኮንጎ ና ኮርዲቯር መካከል ይቀጥላል ነገ የሁለት ጠንቋዮች ፉክክር በጋናና ኢኳቶሪያል ጊኒ መካከል ይከናወናል